ፋሲካችን ኢየሱስ አንተ ታርደህልናል። መዝሙር የተቀየረበት ነው። በብሉይ ኪዳን ማንንም ኢየሱስ ብሎ ይዘመር የለም። መዝሙራችን የተቀየረበት ስለሱ ምናወራበት ምን ዘምርበት እግዚአብሔር የመጨረሻ ኃይሉን የገለጠበት ሃሌሉያ ኢየሱስን ከሙታን ያስነሳበት ኃይል ታላቅ ነው። ሃሌሉያ
የሰማይ ዜማ ዝማሬ የጽድቅን ቀን ያውቄ ተምሬ እንድኖር ልቤ የፈቀደው ጌታ ሆይ እኔ ማነኝ? ቤቴስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቀን ያውቄ ተመሬ እንድኖር ልቤ የፈቀደው ጌታ ሆይ እኔ ማነኝ? ቤቴስ ምንድነው? መለወጤን ሲያዩ ባይናቸው የቀድሞ ውየታ መሳቼ ሁለቴ ሆንኩ መሰላቸው የውስጤንን ማሳያቸው የተከልከኝን እኔ አውቃለሁ በፍቅሬ ገመርታ ስሬ አለ አልቆልኛል ከንግሪ በቃ የፊት ነው እርምጃዬ ካንተ ጋር ኦኔ ማነኝ ቤቴስ ምንድነው የሰማዩን ዜማ ዝማሬ የጽድቅን ቀን ያውቄ ተመሬ እንድኖር ልቤ የፈቀደው ጌታ ሆይ እኔ ማነኝ? ቤቴስ ምንድነው? እኔ ማነኝ? ቤቴስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቀን ያውቄ ተመሬ ቤቴስ ምንድነው? አውቃለሁ አውቃለሁ የኔን ማንነቴ የትውልድ አረግ ና ቤቴ ዝለ ታበቃ የቻልከ ካንተ የተነሳ ብቻ አውቃለሁ አውቃለሁ የኔን ማንነቴ ትውልድ አረግ ና ቤቴ ለዚህ ታበቃኝ የቻልከ ካንተ የተነሳ ብቻ ነው። ይገርመኛል እስካሁን ድረስ በቤት ቆሜ ስመላለስ የተከ በቅዱስ ቃሌ ስራ ይገርመኛል ምሬቴ ስራ ይገርመኛል ምሬቴ ስራሄ ስራሄ ምሬቴ አደራረጌ ከሰው ልዩ ነው እጅግ ልዩ ነው ጌታ ሆይ ከአእምሮ በላይ ነው ጌታ ኦ ጌታ ሆይ ስራ ድንቅ ነው ስራ አደራረጌ
ተመስገን ዘሱብ አምላካችሁ በእግዚአብሔር ፊት
ጎዳና ድካሜ ከላያየና ለወጠ የኔ ፍጻሜ ላምልከ በቀረኝ ድሜ ስራመ በሞት ጎዳና ጎዳና ከላያየና ለወጠ የኔ ላምልከ በቀረኝ ድሜ ስራመ ስራመ Thank you.
አመስግኑ። ከሞት እንደዳነ ሰው፣ ሞት እንዳለፈለት ሰው፣ መቅሰፍት እንዳለፈለት ሰው፣ አዲስ ኪዳን እንደሆነለት ሰው ተመስገን። ተመስገን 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 እላለ ይሄ ነው ይሄ ነው እግዚአብሔር ለኔ የደረሰው ለኔ የደረሰው ከጠበኩት በላይ ድንቅን ያደረገ ስለዚህ በፊቱ ምስጋና ሰዋለ። ተመስገን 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 እላለ ምን እላለ ምን እላለ ምስጋና እርሱ ሰጣለ ምን እላለ ምስጋና ሽፋደግሙ በስተምራብቶ ማንም በነዚህ ድርጊቷ ወግና ስራቷ ደብቀት ፍጥረቷ አንድ ግን በደቡ ብትወጣ በግን ሲመሽባደግሙ ሰሜን ሽባደግሙ በስተምራብቶ ማንም አይገረም በነዚህ ድርጊቷ ወግና ነው ከጥን ፍጥረቷ አንድ ግን በደቡ ብትወጣ በድንገት ሲመሽባደግሙ
ይሁንለት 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 የሆነማ ይሉኝታ ይዞናል እንጂ የተደረገለት ሰው እንደዚህ ኖርማል አይደል? ሲኦል እኮ ነው የዳነው።